Morning. Good morning, Molly. Yeah. አሁን እንግዲህ ልብሳቸውን በሙሉ ፓክ ማድረግ ነው። እዚህ ደና ነው ልብስ የመፍን ክፍል ሳይ ደና ነው ብዙ አይመስልም ግን ብዙ ቃታች ነው ያለ። So ከዚህ ሁሉ ነገር ሻንጣ ውስጥ አድርጌ ሻንጣውን ታችሁ ሲጄ እዛ መቀጠል ነው። 12 ሰዓት አሁን አልፏል ልንወጣ ነው። ሁሉ ነገር ፓክ ተደረገ ቃችንን ሁሉ ያው መኪና ውስጥ አድርገናል። ይሄም ይጣል ነው። አንዳንድ ምግብ እንግዲህ ይዘን መሄድ አንችልም ለምን ቀጥሎ ቤት ውስጥ 2 ሰዓት ነው መንገባ አሁን 12 ሰዓት ስለዚህ 2 ሰዓት ሙሉ ከፍሪጅ ውስጥ ማነው ውጪ መሆን ስለማይችሉ just እዚ እንተዋቸዋለን እና አንዳንድ ነገር ኢቭን ያልተከፈቱት እዚ ተውኩላቸው ለምናልባት የሚቀጥሉ ሰዎች። So we are ready. Just አሁን የቀረን ማሊ ላይ የተኛች ነው እሷን ቀስቅሰናት በቃ እንሄዳለን። መኪና ሞላ አይደል? አሁን ሊመታት አይችልም ሞላ መኪናው። አዲሱ ቤታችን ውስጥ ደረስን። ይሄ በጣም ትልቅ አፓርትመንት ነው እና መኝታ ቤታችን ነው በኋላ ሳያችኋለሁ አሁን ስለምንወጣ just to see so ቶሎ ሳሎኑን ላሳያችሁ ይህ እንዴት ትልቅ እንደሆነ ኩሽና ግን አሁን ሞሄደን ለማሊ አልጋን ገዛላታለን። የቤቢ አልጋ አልነበራቸውም እዚህ ስለዚህ ቶሎ ርካሹን ገዝተን እዚህ እንተዋለን። የማሊን አልጋ ማግኘት አልቻልንም ስለዚህ አሁን ኢኪያ መጣን። እዚህ መኖሩን አላወቅኩም። ኢኪያ ማለት እዚህ ሞ ግን እስቲ አልጋ ከሌለ ፍራሽ እንገዛለን ብለን እስቲ እዚህ እንሞክር አለን። መንፊ ቢች ውሰዱን ብሎ እና እስካሁን ድረስ የሄድነው ቢች ጋር ትንሽ ደበረን ስለዚህ ፓም አይላንድ ላይ እዚህ ውሃ ጋር መጣን። ልጆቹ ታጥበው መንፊ ተኛ፣ እሷ ግን እምቢ አለች። ኤኒዌይ ልጆቹ ማነው መንፊ ስለተኛ ቤቱን ነገ ያሳያቸዋለሁ። እኔም ደክሞኛል። እዚህ ኔትፍሊክስ አለ። ኔትፍሊክስ አይተን እኛም በጊዜ እንተኛለን።